በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላትና ምእመናን፣ እንደሚታወቀው በኢትዮጵያ ቃለ ሕይወት ቤተክርስቲያን በዚህ ዓመት ጀምሮ የሚቀጥለው ዓመት የመሪዎች የምርጫ ጊዜ እንደሆነ ይታወቃል። አጥቢያዎች መጀመሪያ መሪዎቻቸውን ሽማግሌዎችን ይመርጣሉ። ከዛ በኋላ በህብረቶች ደግሞ ምርጫ ይደረጋል። ህብረቶች ምርጫ ካደረጉ በኋላ በቀጠና ምርጫ እናደርጋለን። ከዛ በኋላ የሚቀጥለው መጋቢት ላይ እንደ ጌታ ፈቃድ የጠቅላላ የቃለ ሕይወት ቤተክርስቲያን መሪዎች ምርጫ ይደረጋል። መሪዎች በምንመርጥበት ጊዜ በእግዚአብሔር ቃል መሰረትና በቤተክርስቲያናችን መተሪያ ደንብ መሰረት እንደምንመርጥ ይታወቃል። ስለዚህ የእግዚአብሔር ቃል ስለ መሪዎች ምን ይላል? ምን አይነት መሪዎች ቤተክርስቲያንን ሊመሩ ያስፈልጋል? መንፈሳዊ ብቃታቸው ምን መምሰል አለበት? ህይወታቸው ምን መምሰል አለበት? ኃላፊነታቸው ምንድን ነው የሚለውን ነገር እንደ እግዚአብሔር ቃል ምርጫዎችን እንድናካሄድ ትክክለኛ መሪዎችን በቦታቸው ላይ እንዲመጡ ለማድረግ አንደኛ በትጋት መጸለይ ያስፈልጋል። ሁለተኛ ቃሉ የሚለውን አውቀን በቃሉ መሰረት መሪዎችን ልንመርጥ ስለሚያስፈልግ በህይወት ቴሌቪዥን በተከታታይ የቤተ ክርስቲያን መሪዎች ምን መሆን እንዳለባቸው፣ ምን አይነት ሰዎች፣ ምን አይነት ባህሪ፣ ምን አይነት ብቃት እንደሚያስፈልጋቸው ትምህርት ለመስጠት አስበናል። እነዚህን ፕሮግራሞች በንቃት እንድትከታተሉ፣ በዚህም መሰረት ምርጫዎች እንዲደረጉ፣ መሪዎችም ደግሞ ለመሆን የተጠራን ሰዎች ራሳችን በነዚህ እንድንመዝን እንድናዘጋጅ አደራ ለማለት እወዳለሁ። ይህን ፕሮግራም በተለያዩ አስተማሪዎች እናቀርባለን። በንቃት እንድትከታተሉን በጌታ ፍቅር እንጠይቃለን። አመሰግናለሁ። እንደምን ቆያችሁ? በክርስቶስ ኢየሱስ ስም ሰላም እላችኋለሁ ሁላችሁንም። እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እንደገና የእግዚአብሔርን ቃል የምንማርበትን አዲስ እድል፣ ተጨማሪ እድል እግዚአብሔር ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ይዤ የመጣሁት ርዕሰ ጉዳይ የቤተ ክርስቲያን መሪዎች መንፈሳዊ ብቃት ሊኖራቸው ይገባል የሚል ርዕስ ነው። የቤተ ክርስቲያን መሪዎች መንፈሳዊ ብቃት ሊኖራቸው ይገባል። ምናልባት በቤተ ክርስቲያናችን የሚቀጥሉት ጥቂት ወራት በኋላ ከአጥቢያ ቤተ ክርስቲያን ጀምሮ እስከ አገር አቀፍ ድረስ ምናልባት የመሪዎች ምርጫ ይካሄዳል። ይህን ታሳቢ በማድረግ ነው ይህንን ርዕሰ ጉዳይ ይዤ እንዲመጣ እድል የተሰጠኝ ማለት ነው። የቤተክርስቲያን መሪዎች መንፈሳዊ ብቃት ሊኖራቸው ይገባል። በአንደኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 7 ላይ በተመሰረተ ትምህርት ነው የምንቆየው ማለት ነው። ክፍሉን በጋራ ለማንበብ እንችላለን። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 የእግዚአብሔር ቃል እንዲህ ይነበባል። ማንም ኤጲስቆጶስነትን ቢፈልግ መልካምን ሥራ ይመኛል የሚለው ቃል የታመነ ነው። እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ልከኛ፣ ራሱን የሚገዛ፣ እንደሚገባው የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር። ሰው ግን የራሱን ቤት እንዲያስተዳድር ባያውቅ የእግዚአብሔርን ቤተ ክርስቲያን እንዴት ይጠብቃታል? በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን። በዲያብሎስ ነቀፋና ወጥመድ እንዳይወድቅ በውጭ ካሉት ሰዎች ደግሞ መልካም ምስክር ሊኖረው ይገባል። ይህ የእግዚአብሔር ቃል ነው። አብረን እንጸልያለን። የሰራዊት ጌታ ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ፣ አንተ ንገስ፣ አንተ ከፍ በል። ስለወደድከን ነፍስህን ለእኛ ለሁላችን ለቤተ ክርስቲያን አሳልፈ ስለሰጠ እናመሰግናለን። አሁን ይህ ያንተ ቃል ስለሆነ በዚህ ቃል አማካኝነት ወደ እያንዳንዳችን አእምሮና ልቡና እንድትደርስ እንድታስተምረን ዘንድ ፈቃድህ ይሁን። ቃልህን
አክብር መንፈስህ ያስተምረን በጌታችንና በመዳንታችን በኢየሱስ ክርስቶስም አሜን። ቤተክርስቲያንን ያለመሪ ማሰብ አይቻልም። በዋናነት የቤተክርስቲያን ዋና መሪ ከሆነው ወይም ደግሞ የመሪዎች ሁሉ አለቃ ከሆነው ከኢየሱስ ክርስቶስ ውጭ የቤተክርስቲያንን ህይወት አገልግሎት አመራር ማሰብ ከቶ አይቻልም። ደግሞም ከመሪዎች አለቃ ስልጣን ስር ሆነው የሚመሩ መሪዎች ለቤተክርስቲያን እጅግ አስፈላጊ ናቸው። ከምን ጊዜም በላይ መንፈሳዊ መሪ ወይም እውነተኛ መሪ ለቤተክርስቲያን በቀን ብርሃን በፋኖስ በኩራዝ የሚፈለግበት ጊዜ ነው ወይም ወቅት ላይ ነን። በአንድ ወቅት የእግዚአብሔር ህዝብ የሆነው የይሁዳን ህዝብ ለመምራት በታማኝነት የሚመሩ መሪዎችን እግዚአብሔር ፈልጎ ያጣበትን ዘመን እንመለከታለን። እንዲህ ይላል በተለይ ቁጥር 30 እና 31 የእግዚአብሔር ቃል እንዲህ ነበባል። ቅጥሩን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለጉ፣ ነገር ግን አላገኘውም። ስለዚህ ቁጣዬን አፈሰሱባቸው በመዓቴም እሳት አጠፋዋቸው፣ መንገዳቸውንም በራሳቸው ላይ መለሱ ይላል ጌታ እግዚአብሔር። እግዚአብሔር መሪ ፈለገ። የእስራኤል ህዝብ የይሁዳ ህዝብ እግዚአብሔርን በደለ። እግዚአብሔርን ደግሞ እንዲበድል ምክንያት የሆነው የእግዚአብሔርን ህዝብ ትክክለኛን መንገድ ወይም አቅጣጫ ከእግዚአብሔር ጋር ጤናማ ግንኙነት እንዲኖር ህዝቡን መምራት፣ ማስተማር፣ አቅጣጫ ማሳየት የመሪዎች ኃላፊነት ነበር። ይህም ባለማድረጋቸው እግዚአብሔር ህዝቡን እንደቀጣ እንደገሰጸ እንመለከታለን። በዚህ ምክንያት መሪዎች በመታጣታቸው በታማኝነት ህዝቡን ስላልመሩ በዚህ ምክንያትና ይህንን ለማስወገድ በእግዚአብሔር ፊት የሚቆም እውነተኛ መሪ ተፈልጎ ታጣ። ይሄ እጅግ የሚያሳዝን ነው። ራሱ እግዚአብሔር ነው የሚለው ቅጥሩን የሚጠግን ምድሪቱን እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው ፈለጉ ነው የሚለው እግዚአብሔር። ነገር ግን ራሱ በራሱ እግዚአብሔር በራሱ አንደበት አጣው ይላል፣ አላገኘውም ይላል። በጣም ይገርማችኋል። ይሄ ምዕራፍ በተለይ ምዕራፍ 22 አውዱን ስትመለከቱ በጣም አስደንጋጭ ነገሮችን መመልከት እንችላለን። ከቁጥር 1 ጀምረን ስናነብ የእግዚአብሔር ህዝብ እግዚአብሔር እንደበደለ፣ አንተም የሰው ልጅ ሆይ ትፈርዳለህን? ደም በምታፈስበት ከተማ ላይ ትፈርዳለህን? እርኩሰቷን ሁሉ አስታውቃት ይላል። ጌታ እግዚአብሔር እንዲህ ይላል፣ ጊዜሽ እንዲደርስ በመካከልሽ ደምን የምታፈሺ እንድትረክሽም በራስሽ ላይ ጣዖትን የምታደርጊ ከተማ ሆይ ባፈሰስሽው ደም በድለሻል፣ ባደረግሽውም ጣዖት ረክሰሻል። ቀንሽን አቀረብሽ፣ ዘመንሽንም አሳጠርሽ። ስለዚህ ለአሕዛብ መሰደቢያ፣ ለአገሮችም ሁሉ መሳለቂያ አደረጊውሽ። አንቺ ስምሽ የረከሰ ሽብርም የሞላብሽ ሆይ ወደ አንቺ የቀረቡና ከአንቺ የራቁ ይሳለቁብሻል። ይህንን እስራኤልን ህዝብ በሙሉ የሚመለከት ነው። መሪዎችን በሚመለከት ደግሞ ቁጥር 6 ላይ እነሆ የእስራኤል አለቆች እያንዳንዱ እንደ ችሎቱ ደም ያፈሱ ዘንድ ይገርም ነው በአንቺ ውስጥ ነበሩ ይላል። አለቆችን መሪዎችን ነው የሚናገረው። ደግሞ ቁጥር 23 ጀምረን ስንመለከት ደግሞ አገልጋዮችን ይናገራል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ አንቺ ያልነጻሽ በቁጣ ቀን ያልዘነብብሽ ምድር ነሽ በላት። በውስጧ ያሉ ተመልከቱ ነቢያት እንደሚጮሁና እንደሚናጠቅ አንበሳ አንዱ ነው ተማማሉ። ነፍሶችን በልተዋል፣ ብልጥግናና ሀብትን ወስደዋል፣ በውስጧ መበለቶችን አብዝተዋል። ካህናቶቿም ሕጌን በድለዋል፣ ቅዱሳቴንም አርክሰዋል።
ቅዱስ በሆነና ቅዱስ ባልሆነ መካከል አለዩም። በንጹህና በርኩስ መካከል ያለውን ልዩነት አላስተዋቁም። አይናቸውንም ከሰንበታቴ ሰወሩ እኔም በመካከላቸው ረከሱ ይላል እግዚአብሔር በሚያሳዝን መልክ። ቁጥር 26 እና 7 ላይ ነቢያትን አስተማሪዎችን ካህናትን ነው የምናገረው። ስለዚህ እግዚአብሔርን መሪዎች በደሉት። እግዚአብሔርን መሪዎች በመበደላቸው ደግሞ ህዝቡ እግዚአብሔርን በደለ፣ አገልጋዮች በደሉት። ወገኖች ይሄ ዘመን ራሱ በደንብ በዚህ ቃል መነጽርነት ካየን ይሄን አይመስልም? ይሄ ዘመን ይሄን ይመስላል። እግዚአብሔር ግን ዛሬም እነተኛ መሪ ያለ ጩኸትን እየጮኸ ነው። አገርን መምራት የሚችሉ መልካም መሪዎች ያስፈልጋሉ። ፖለቲካን የሚመሩ መልካም መሪዎች እንዲገኙ በሁሉ ስፍራ በአለም ላይ ጩኸት አለ። ትልልቅ የህዝብ ድርጅቶችን በታማኝነት የሚመሩ መሪዎች እንዲመጡ ጩኸት አለ። በተለይም ደግሞ ወገኖች ሆይ የክርስቶስ አካል የሆነችውን ቤተክርስቲያን የሚመሩ እነተኛ መሪዎች ወይም መንፈሳዊ ብቃት፣ መንፈሳዊ መስፈርቶች፣ መንፈሳዊ ባህሪያት ያላቸውን ሰዎች ማግኘት ይበል የሚያሰኝ ነው። ነገር ግን ማጣት ደግሞ እጅግ ያሳዝናል። ታማኝ መሪዎችን ማጣት እጅግ በጣም አሳዛኝ ነው። ጥያቄው እንደዚህ አይነት መሪዎችን፣ እነተኛ መሪዎችን፣ መንፈሳዊ ብቃት፣ መንፈሳዊ መስፈርት፣ መንፈሳዊ ባህሪያት ያሏቸውን ሰዎች እንዴት ነው ማግኘት የሚቻለው? ከየት ይመጣሉ? እንዴት ይመጣሉ? እንዴትስ ይገኛሉ? በምን እንለያቸዋለን ወይም እንዴት እናውቃቸዋለን? መቼም ከየት ይመጣሉ? እንዴት ይመጣሉ? ለቤተ ክርስቲያን መሪዎችን ከሚሰጥ ከእግዚአብሔር ይመጣሉ። እንዲሁም ደግሞ በጸሎት ይገኛሉ መሪዎች። መሪዎችን ቤተ ክርስቲያን አምጣ ጸልያ ነው የምታገኘው። ሰራተኞች ለመከሩ እንዲበዙ እንዲመጡ እንዲገኙ ጸልይ ያለው ጌታ መሪዎችን እንድናገኝ ጸሎት ያስፈልጋል። ግን ከዚህ ምልቅ ደግሞ ሌላ ተጨማሪ ጥያቄ ብንጠይቅ በምን ይለያሉ? እነዚህ ሰዎች በምን እናውቃቸዋለን? እንዴት እናውቃቸዋለን? የሚለውን ጥያቄ መመለስ እጅግ በጣም አስፈላጊ ነው። እንግዲህ በዚህ ጊዜ የምንመለከተው አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 7 ያነበብነው ለዚህ ምላሽ ይሰጠናል። መሪዎች የሚለዩበትን ወይም ደግሞ የሚታወቁበትን መስፈርቶች፣ መንፈሳዊ ብቃቶች ይላሉ አንዳንድ ሰዎች፣ መንፈሳዊ መመዘኛዎች፣ መስፈርቶች፣ ባህሪያት ይላሉ ብዙ ሰዎች። የተለያዩ አገላለጾችን ይጠቀማሉ። ስለዚህ ይሄ እጅግ በጣም አስፈላጊ ነው። እግዚአብሔር የተመሰገነውን መጽሐፍ ቅዱስ እኛን በአውላላ ሜዳ አልተወንም። ለምናደርገው ነገር፣ ለምናስተምረው፣ ለማንኛውም ነገር፣ ለኑሯችን፣ ለአስተምሯችን መመሪያ ሰጥቶናል። ስለዚህ ሌሎች ጽሑፎችን እየፈለግን አንኳትንም። መጽሐፍ ቅዱስ በፊታችን፣ በጠረጴዛችን፣ በእጃችን አለ። ይህ መጽሐፍ ቅዱስ እነዚህን መሪዎች በምን መስፈርት ወደፊት እንደምናመጣቸው ይነግረናል። ስለዚህ ይሄ ጻፊ ሐዋርያው ጳውሎስ ይሄን ክፍል አንደኛ ጢሞቴዎስን የጻፈው የመጀመሪያው መልእክተ ምጋቤ ይባላል። ይህ መጽሐፍ፣ ይህ ደብዳቤ የተጻፈበት ጢሞቴዎስ በዚህ ወቅት በኤፌሶን ማህበረ ምእመናን መካከል እያገለገለ በነበረበት ጊዜ ነው። ቁጥር 3 ላይ ለምሳሌ ወደ መቄዶንያ በሄዱ ጊዜ አንዳንዶች ልዩ ትምህርትን እንዳያስተምሩና ወደ ተረት መጨረሻም ወደ ሌለው ወደ ትውልዶች ታሪክ እንዳደምጡ ሊታዛቸው በኤፌሶን ትቀመጥ ዘንድ ለመኑ ይላል። ደብዳቤው የተጻፈው ሐዋርያው ጳውሎስ ኤፌሶን ውስጥ የነበረውን የሶስት ዓመት አገልግሎቱን ያጠናቀቀ ይመስላል። አጠናቆ በመቄዶንያ አድርጎ ኢየሩሳሌም በዓል ካከበረ በኋላ ጉዞውን ወደ ሮም ባደረገበት ወቅት ነው የጻፈው። ስለዚህ ጳውሎስ ወደ ኤፌሶን
ዳግም እንደማይመለስ በመንፈሱ የተረዳው መስላል ምንም እንኳን ምዕራፍ 3 ቁጥር 14 ላይ እንዲህ ቢናገርም ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይንጽፍላለሁ ይላል። ግን ቢዘገይ ግን ደግሞ ይናገራል በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍላለሁ ይላል። በርግጥ ከዛ በኋላ መጻሕፍትን ቅጂዎችን እያነበብን ስንሄድ ታውቋል ወደ ኤፌሶን ሐዋርያ ቅዱስ ጳውሎስ ተመልሶ አልመጣም። ለማውነ እንግዲህ መጻፍ በምን ዓላማ ነው የጻፈው ብለን መጠየቅ ጥሩ ነው። ምክንያቱም ለትምርታችን በደንብ ይረዳናል። ብዙ ዝርዝር ጉዳዮችን መመልከት የሚቻል ቢሆንም ጳውሎስ በሁለት ተላላቅ ዓላማዎች ምክንያት ይሄን መጻፍ ይሄን ደብዳቤ ለጢሞቴዎስ እንደጻፈ እንደላከ ማየት እንችላለን። የመጀመሪያው ጢሞቴዎስን ጨምሮ ማለት ነው የኤፌሶን ማህበረ ምእመናን እንዴት በስርዓት መኖር እንዳለባቸው ለማስገንዘብ ነው የጻፈው። በቤተ ክርስቲያኒቱ ውስጥ ልጆች አሉ፣ ወንዶች፣ ሴቶች፣ ጎበዛዝት፣ ሽማግሌዎች፣ አሮጊቶች፣ ቆነጃጅት፣ ባልቴቶች፣ የቤተ ክርስቲያን መሪዎች እንዲሁም ባሪያዎች በቤተ ክርስቲያን ውስጥ አሉ። እነዚህ ሁሉ በቤተ ክርስቲያን ውስጥ በስርዓት እንዲኖሩ ጽፏል ጢሞቴዎስን ጨምሮ። ቁጥር 15 ይሄንን ነው የሚናገረው አይደለም። በእግዚአብሔር ቤት መኖሪያ እንዴት እንደሚገባ መኖር እንዴት እንደሚገባ ታውቅ ዘንድ ጽፍላለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ስለዚህ ጢሞቴዎስን ጨምሮ መሪዎች፣ ሌሎች ቡድኖች በሙሉ በእግዚአብሔር ቤት ውስጥ እንዴት መኖር እንዳለባቸው እንዲገነዘቡ በቅርበት ደግሞ ባውዱ ጢሞቴዎስም ደግሞ እነዚህን በስርዓት ቤተክርስቲያን እግዚአብሔር ቤት በስርዓት የሚመራ ኦርደር ያለው እንደሆነ እንዲያስተምራቸው ይሄን እንዲያውቁ እንዲያስተምራቸው ለማስገንዘብ የጻፈው ነው። ሌላው ደግሞ በጣም በትልቁ ቤተክርስቲያኒቱን የሚያስቱ አስተማሪዎችን እና ከዚያም የመነጨውን ርኩስ አኗኗራቸውን ጢሞቴዎስ በእውነተኛ ወንጌል እንዲመክት እንዲከላከል ለማስገንዘብ ነው የጻፈው። እንዲሁም ደግሞ ሌሎችም እንደዚሁ ከላይ ያላቸው ቡድኖች እንዴት ባለ አኗኗርም እንደመኖር እንዳለባቸው ጢሞቴዎስን ጨምሮ ማለት ነው ከዚህ ከምንነጋገረው ርዕሰ ጉዳይ አንጻር ማለት ነው። ለምሳሌ ምዕራፍ 1 በሚተመለከቱበት ጊዜ ሐሰተኛ መምራን ሱት የሆነ ትምርታቸውን እንዲያቆሙ እንዲያዛቸው ነው እንደውም የምናገረው። ለምሳሌ ወደ መቄዶንያ ያበርኩ ጊዜ ይላል አንዳንዶች ልዩ ትምርት እንዳስተምሩና ወደ ተራት መጨረሻ ወደ ሌለው ወደ ትውልዶች ታሪክ እንዳደምጡ ሊታዛቸው ይላል። ይሄ ቃል ቀላል ቃል አይደለም። ሊታዛቸው በኤፌሶን ትቀመጥ ዘንድ ለመንኩ ይላል። ከዛ ሲሁት አስተማሪዎችን ትምርታቸውን እንዴት እንደሆነ በመዘርዘር ይናገራል ይጽፋል። እንደነዚህ ያሉ ነገሮች ክርክርን ያመጣሉና በእምነት ግን ለእግዚአብሔር መጋቢነት አይጠቅምም ይላል። ስለዚህ መጋቢው ጢሞቴዎስ ከእንደዚህ አይነት ነገሮች መራቅ እንዳለበት እሱንም ጭምር ይነግራዋል ማለት ነው። የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ልብና ግብዝነትም ከሌለው እምነት የሚወጣ ፍቅር ነው እያለ ይቀጥላል። ቁጥር 8 ነገር ግን ሰው እንደሚገባ ቢሰራበት ሕግ መልካም እንደሆነ እናውቃለን። ይኸውም ለበደለኞችና ለሴሰኞችም ትምህርት ይሰጣል እና ዳና የሆነውን የእግዚአብሔርን ትምህርት የሚቃወሙ ሌሎች በቤተክርስቲያን ውስጥ ሊነሱ እንደሚችሉ ይናገራል። ስለዚህ ቁጥር 18 እስከ 20 ደግሞ እንዲሁም ምሳሌም ያቀርባል። ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ እንደተነገረው ትንቢት እርሱ በርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ፣ እምነትና በጎ ህሊና ይኑርህ። አንዳንዶች ህሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይልና ምሳሌ ያቀርባል። ከነዚያም አንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፈ ሰጣቸው ሄሜኒዮስና እስክንድሮስ
ናቸው ብለው በስም ይነግራል። ጢሞቴዎስ ለወንጌል ጥሪ ታማኝ እንዲሆን ቁጥር 18 ምዕራፍ 1 ላይ ይነግራል። ጢሞቴዎስ ልጅ ሆይ አስቀድሞ ስላንተ እንደተነገረው ትንቢት በርሱ መልካም ጦርነት ትዋጋ ዘንድ ይላል። ታማኝ እንዲሆን ለታማኝ ወንጌል አገልግሎት ታማኝ እንዲሆን ጢሞቴዎስን ይመክራል። ምዕራፍ 2 ከቁጥር 1 እስከ 8 ደግሞ የጸሎትን አስፈላጊነት አቅሎ እንዳይመለከት። ምዕራፍ 2 ከቁጥር 9 እስከ 15 ደግሞ ሴቶች ከውጫዊ ታይታ ይልቅ በውስጣዊ ውበታቸው ላይ እንዲያተክሩ በዝግታ እንዲማሩ እና ፍርሃተ እግዚአብሔር ያላቸውን ልጆች እንዲያሳድጉ ሊመክራቸው ሊያስተምራቸው ሊያሳስባቸው እንደሚገባ ይናገራል። ከዛ ለቤተ ክርስቲያን መሪነት ደግሞ ተገቢ ሰዎችን እንዲያመጣ በዚህ አሁን በሚማረው ክፍል እንዲያመጣቸው ተገቢ መሪዎች እንዲመጡ እነዚያንም እንዲሾም ይመክራል። ሌላ ደግሞ ሐሰተኞችን ተረታተረት ወይም አስማት እንዲቃወም ይነግራቸዋል። ምዕራፍ 7 ላይ ምዕራፍ 4 ቁጥር 7 ነገር ግን ለዚህ ዓለም ከመመች የሮጊቶችን ሴቶች ጨዋታ ከመመስል ተረት ራቅ እግዚአብሔርን ለመምሰል ግን ራስን አስለምድ ይላል። ስለዚህ ተረታተረት የትውልዶች ታሪክ አስማታይ ጉዳዮችን እንዲቃወም ነግረዋል። ሌላው ጢሞቴዎስ ራሱ በአኗኗሩ ለሚያምኑት ምሳሌ እንዲሆን ይመክራል። ለምሳሌ ምዕራፍ 4 ቁጥር 12 ጀምሮ ይህን እዘዝና አስተምር በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑቱ ምሳሌ ይሁን እንጂ ማንም ታናሽነትን አይናቀው። እንዲያነብ እንዲያስተምር እንደገና እንዲመክር ያስተማረው ትምህርትና የሱ አኗኗር በጥንቃቄ ጎን ለጎን አብሮ እንዲሄዱ እንዳይፋቱ አስተምሮም የሚያስተምሮም እንዲሁም ደግሞ ጢሞቴዎስ የሚኖረው ኑሮ ለየቅል እንዳይሆን ለየብቻ እንዳይሆን ይመክራል። በዚህ ምሳሌ እንዲሆን ይነግራል። ለምሳሌ ምዕራፍ 5 ከ22 ጀምሮ በማንም ላይ ፈጥና እጅን አትጫን በሌሎችም ማጥያት አትተባበር ራስን በንጽህና ጠብቅ እያለ ይቀጥላል። ስለዚህ ምዕራፍ 6ም ላይ እንደዙ ከምዕራፍ 11 ለቁጥር 11 ጀምሮ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል መልካሙን የእምነት ገድል ተጋደል የተጠራህለትንም በብዙ ምስክሮች ፊት በመልካም መታመን የታመነለትን የዘላለምን ሕይወት ያዝ እያለ ይመክራል ጢሞቴዎስን። ሌላው በቤተ ክርስቲያን ውስጥ በተለያዩ እድሜ ክልል እና ሁኔታ ውስጥ ላሉት ተገቢ ጥንቃቄ እንዲያደርግ ይነግራል። ለምሳሌ ምዕራፍ 5 ላይ ከቁጥር 1 እስከ 16 እነዚህን ትመለከቷቸዋላችሁ። ለምሳሌ ሽማግሌ የሆነውን አትገስጾ ይላል። ጎበዞችን እንደ ወንድሞች፣ የሸመገሉትን ሴቶች እንደ እናቶች፣ ቆነጃይትን ደግሞ እንደ እናቶች በፍጹም ልብ እንዲቀበል፣ ባልቴቶችን በመመሪያው መሰረት ተገቢ አገልግሎት እንዲያገኙ ማድረግ እንዲረዱ ማድረግ፣ ወጣት የሆኑ ባልቴቶች ደግሞ እንዲያገቡ መምከር ማስተማር። ስለዚህ በጣም ዘለግ ያለ እስከ ቁጥር 16 ትምህርት ያስተምራል። እንዲሁም ባሪያዎች እንዴት በጥንቃቄ መመላለስ እንዳለባቸው ይነግራል። ስለዚህ በአድዮ ደግሞ እንዳይፈርድ ቅድም ተነጋግረናል። ምዕራፍ 6 ከ1 እስከ 2 ደግሞ በእግዚአብሔር ስምና ትምህርት እንዳይሰደብ ከቀንበር በታች ያሉት ባሪያዎች ሁሉ ለገዟቸው ጌቶች ክብር ሁሉ እንደ ተገባቸው ይቆጠሯቸው። ይሄን ሁሉ የማስተማር ኃላፊነትን ጳውሎስ ለጢሞቴዎስ ጽፏል ማለት ነው። በመጨረሻም ለዚህ ጊዜ ብቻ በመጨረሻም ሰፊ ትምህርት አለ። በእውነት ይሄ በጣም የሚገርም መጽሐፍ ነው። ሌላው ደግሞ ጢሞቴዎስ ሊያስበው የሚገባው ሊጠነቀቅ የሚገባው ሊያስገነዝብ የሚገባው ከስስት ወይም የብልጽግና ወንጌል በትምህርተ ጥቅስ ውስጥ የብልጽግና ወንጌል አደገኛነትን እንዲያስተምር ይነግራቸዋል። ምዕራፍ 6
ከቁጥር 6 ጀምሮ ኑሮዬ በቃኛል ለምለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላማጣንምና አንዳችንም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችን ምን ሲመኙ ከሃይማኖት ተሳስተው በብዙ ሲቃይ ራሳቸውን ወጉ ይላል። አንተ ግን ይላል አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ቁጥር 17 ጀምሮ ባለጠጎችን ከእንደዚህ አይነት አደጋ እንዲጠበቁ አማኝ ባለጠጎች እንዲጠነቀቁ እንዲያዛቸው አሁንም እንዲያዛቸው ነው ምለው እንዲመክራቸው እንዲያስተምራቸው ይቻላል። ክፍሉ ግን እንዲያዛቸው ነው ምነው። ለምሳሌ ቁጥር 17 በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ነው የሚለው። እንግዲህ የኤፌሶን ማህበር ምዕመናን ምን ይጎዱ የነበሩ ሲሁት ትምህርቶች፣ ልምምዶች በቤተ ክርስቲያኒቱ ውስጥ ከላይ እንደነበረው እንዳብራራ ነው እንደተነጋገር ነው አሉ። ይህንን በማንበብ በማጥናት ብዙ ማዳበር ትምህርቶችን ማዘጋጀት ይቻላል። ቤተ ክርስቲያኒቱን ግን በጣም ከጎዱ ነገሮች አራት ነገሮች ያሰት ትምህርት የአስተምሮ ሲውትነት ማለት ነው። እሱ ምዕራፍ 1 ላይ ከቁጥር 3 ጀምሮ ያነበብነው እንዲሁም ደግሞ የትውልድ ቆጠራና አፈ ታሪክ ምዕራፍ 1 ቁጥር 4 ላይ እንዲሁም ደግሞ ጥልቅና ሰፋ ያለ አስማታዊነት ወይም ደግሞ ምነና ማግባትን ሁሉ እስኪቃወሙ ድረስ ማለት ነው። አንዳንዶች በመጨረሻው ዘመን የአጋንንትን ትምህርት ተከትለው ያደመጡ አማኖትን ይክዳሉ። በገዛ ህሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ ይላል። ሌላው ደግሞ አይዳዊ ግኖስቲሲዝም ወይም ደግሞ ምጡቅ አእምሮ ወይም ደግሞ ምጡቅ መገለጥ ካገኘን ወደ ሰማይ እንደርሳለን ወይም ደግሞ ወደ እውነተኛ የህይወት ልቀት እንደርሳለን ብሎ የሚያምኑ ሰዎች አሉ። ስለዚህ ጢሞቴዎስን ጳውሎስ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ወይ በውሸት እውቀት ይላል ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቀ የተሰጠህን አደራ ጠብቅ። ይህ እውቀት አለን ብለው አንዳንዶች ስለ እምነት ሲቷልና ይላል። ይሄ ግኖስቲሲዝም አይሁዳዊ ግኖስቲሲዝም ወምጥቅ አይምሮ መገለጥ ወደ እውነተኛ የህይወት ከፍ ወዳለ ወደ ህይወት ልቀት ያደርሰናል ብሎ የሚያምኑ የሚያስተምሩ አሉ። በርግጥ በዚህ ቤተ ክርስቲያን ውስጥ ወገኖች ሆይ ሐሰተኞች እንደምነሱ የመሪዎች ሚና ቀላል እንዳልሆነ ሐዋርያው ጳውሎስ በዚህ ቤተ ክርስቲያን 3 ዓመት ካገለገለ በኋላ ወደ ኢየሩሳሌም ከመሄዱ በፊት መሪዎችን የኤፌሶን መሪዎች ወደ ሚሊጢን ወደምትባል ቦታ ጠርቷቸው ነበር። ምዕራፍ 20 ቁጥር 17 ላይ ከሚሊጢንም ወደ ኤፌሶን ሊቆ የቤተ ክርስቲያንን ሽማግሌዎች አስጠራቸው ይላል። እዛ ጠርቶ ብዙ በጣም ጥልቅ የሆኑ ትምህርቶችን አስተማረ እና ቁጥር 28 ጀምሮ እንዲህ ይላል በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ከሄዱ በኋላ እንስሙ ከሄዱ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንድነሱ አውቃለሁ። በኋለኛው ዓመታት እነዚህ ሐሰተኞች ተነስተዋል። መጽሐፉ ይነግረናል? አዎ ይነግረናል። አንደኛ ጢሞቴዎስ ምዕራፍ 1 ላይ ጳውሎስ ይህን ደብዳቤ በጻፈበት ጊዜ
እንደነዚህ አይነት ሰዎች ተነስተዋል። ከነዚህም እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፈ የሰጣቸው ሄሜኒዮስና እስክንድሮስ ናቸው ይላል። ቤተክርስቲያን ከነዚህ ሁሉ አደገኞችና አደጋዎች የትምህርት አደጋዎች ያስተውሉ አደጋዎች እንድትታደግ መጠበቅ ቀላል ስራ ቀላል ሚና አይሆንም አይደለም። ስለዚህ መስዋዕትነትን የሚጠይቅ የሚያስከፍለው ስራ በዋናነት ማን ይሰራል ከተባለ መልሱ መሪዎች ናቸው። ሽማግሌዎች፣ ኤጲስቆጶሳት፣ እረኞች፣ መጋቢዎች ናቸው ይህንን ስራ የሚሰሩት። በመሆኑም ለዚህ ታላቅ ኃላፊነት የሚበቁ መሪዎች እንዴት ይገኛሉ? ከየት ይመጣሉ? በምን መስፈርተን መስፈርት እናውቃቸዋለን? በምን እንለያቸዋለን? እንዴት እናውቃቸዋለን? ስለዚህ ነው ይሄ ክፍል እጅግ እጅግ በጣም አስፈላጊ የሚሆነው። በነገራችን ላይ ይህን ክፍል ሁልጊዜ ምርጫ በደረሰ ጊዜ ብቻ የምናነበው እንዳልሆነ ማሰብ ያስፈልጋል። ሁልጊዜም ምንማረው ምናስተምረው ህዝባችንን ዝግጁ ምናደርገው ክፍል ነው። ሆኖም ግን ለምርጫ ደግሞ ስንቃረብ ለማስገንዘብ ለማሳሰብ መማር ደግሞ ምንም ስህተት የለበትም። አንዱ ማሳሰቢያ እሱ ነው። ሌላ ደግሞ ከቁጥር 8 እስከ 13 ላይ ስለ ዲያቆናት የተነገረውን አሁን አንመለከትም። ዲያቆናትን የቤተክርስቲያን መሪዎች ማስተማርና ማዘጋጀት ለአገልግሎትም ማቅረብ ማምጣት የመሪዎች ኃላፊነት ስለሆነ